ኦኬ ጓደኞቼ ዛሬ የማሳያችሁ ደግሞ ጌማት ነው ጌማት ሎሚት አዲ የሚባለውን ማለት ነው መሰራው በበጣጥ ነው ኦኬ ሌማት አዲ ማልበጣጥ የሚሰራውን ነው እና አሪፍ ነው ትወዱታላችሁ ብዬ ተስፋ አድርጋለሁ ሰላማችሁ ግን ባላችሁበት ይብዛልኝ እወዳችኋለሁ ኢትዮጵያን ሰላም ያድርጋት እግዚአብሔር ከኛ ጋር ይሁን እሺ እዚህ ጋራ 1 2 ሁለት ኦኬ አንድ ሁለት ኩባያ ከግማሽ ዱቄት ትንሽ ኩባያት ኑስ ጣሂን አብያት የጨመርኩት ማለት ነው ሁለት ኩባያ ከግማሽ ነጩን ዱቄት ነው የጨመርኩት የፍርኖ ዱቄት ማለት ነው ከዛ ምን ሄል ምላቃ ዝግር ትንሽ የሻይ ማንኪያ ሄል ጨመርኩ ማለት ነው ሄል ፓውደር ጨው ሩብ ገብሻ ሩብ ማንኪያ ጨው ጨመርኩ ማለት ነው ኦኬ ከሚራ አንድ ማንኪያ የሻይ ጨመርኩኝ ከሚራ ማለት በኢትዮጵያም ከሚራ ነው ከሚራ ይሄኛው ማንኪያ ማለት ነው በሻይ ማንኪያ አንድ ጨመርኩኝ ከዛ እዚህ ጋራ በጣጣ አለ ይሄኛው በጣጥ ነው ይሄንን በጣጥ ነው ምን ፈጨው ማለት ነው ፈጭተና ምን ጨምረው አንድ ድንች ዋህድ አባ በጣጥ እና እዚህ ጋር እንጨምራለን ከዛ ሁለት ኩባያ ሮብ ኦር ዘባዲ የምንጨምረው ኦር ደግሞ ምንድነው በአማርኛ ሮብ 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 በአማርኛ ምንድነው በእናታችሁ ወይኔ ቋንቋዬ ሊጠፋኝ ነው እንዴ እርጎ እርጎ እንጨምራለን ማለት ነው ሁለት ኩባያ ከዛ ምን ምላጋ ተላታ 3 ማንኪያ የሻይ ማንኪያ ተላታ ምላጋ በስ አንድ ሁለት ሶስት ሄዳ ማልበጣጥ ማይ የድንች ውሃ ማለት ነው ማልበጣጥ ማይ ሄዳ እጥበቅ እጥበቅ ማይ ሄዳ ይሄን እንጨምራለን ማለት ነው ከዛ እናቦከዋለን አናሃጢ ነሻ ነሻ ማለት ይሄ ነው አያችሁት ይሄ ነው በቆሎ ዱቄት ኢትዮጵያ ሞልቷል ልጅ እያለሁ አውቃለሁ እዚህ ጋራ ነሻ ዋህድ ክብር ምላጋ አንድ ትልቅ ማንኪያ ነሻ እንጨምራለን ማለት ነው የበቆሎ ዱቄቱ ይሄ ነጩ ማለት ነው ይሄኛው ከዛ ይሄንን እናቦከዋለን ኦኬ አሁን እንደዚህ ነው የሚሆነው ሊጣችን ማለት ነው አያችሁት እንደዚህ ብዙም አይወፍርም ብዙም እንትን አይልም ብዙም አይቀጥንም ማለት ነው አሻንኪዳ ባዲን ከሊ አጥሄደ ባዲን ከሊ 45 ሚኒት ምንኪን ዋህሳ አሻሊጂ አጂኒ ፎቅ ሊጥ ወደ ላይ እስኪመጣ ድረስ እንጠብቃለን ማለት ነው አመሰግናለሁ ይሄንን ይመስላል ይሄ የበጣጥ ጌማቱ ማለት ነው አሁን ቆንጆ ሆኖልኛል አሁን አብረን እንሰራዋለን ስለዚህ እዚህ ጋራ ትንሽ ዘይት አለኝ ለእጄ ማለት ነው አሻን አናጥሾ ይድህምኝ زيادة هلو هيدا قيمات ولا لازم ما شاء الله تبارك الله
እሺ ይሄው እንደምታዩት ነው ቆንጆ እና ያለው እና እጃችንን እንደዚህ ነው እናደርከው በጣም የሚያምር ጌማት ነው ለሁለት መናገር ማለት ነው በጣም ነው የሚያምረው እኔ በጣም ነው ወደድኩት እየተመቸኝ ቤተሰቦቼ መዳሜን በጣም ነው የሚመቻት ይሄ ጌማት ዝቅ ለማድረግ ካሜራው አሁን እየቀንዳለኝ ነው ማለት ነው በቆንጆ ሁኔታ ነው ያለኝ ዘይቱን ማጠንፈፊያ ወንፊት ይሄ በጣም ነው የሚያምረው እሺ አሁን ይሄኛው በጣጥ ጌማት ነው የበጣጥ ጌማት አሰራር ይሄው ይሄን ይመስላል አንሃቲ አሰል ማር ነው መጨመረው ምክንያቱም ስኳር አሁን ጊዜ አረቦቹ ስለማይጠቀሙ እና ማር ነው አንሃቲ አሰል እንቱ ሪድ አጥ ሻይርጂ አሁን ጊዜ ስኳር ቀሉ አረቦቹ ብዙ አይፈልጉም እና ፕሊዝ እንቱ ሰዊ ሀጋና ሰብስክራይብ ላይክ ኮሜንት ሼር አነሳዊ ዚያዳ ሄሎ ተማማ ክለብ ጠበቃት አሻንክል ለነፈራት ማሉ እሺ ኦኬ አሁን ሰብስክራይብ አድርጉልኝ ላይክ ኮሜንት ሼር አድርጉልኝ አመሰግናለሁ ባዴ አንሃቲ ጀውዝ ህንዲ ጀውዝ ህንድ እንደዚህ አደርግበታለሁ ኦኬ ጀውዝ ህንድ ማለት ይሄኛው ነው ይሄኛው ነው ታቁታላችሁ አረብ ሀገር ያላችሁ ጀውዝ ህንዲ በስቡሳ የሚሰራበት ማለት ነው ይሄን ይመስላል እንደዚህ አድርጌ ለገበታ አቀርባለሁ ማለት ነው በጣም ነው የሚያምረው